የአውቶ እንግዳ ዝግጅታችን ጀምረናል ተመልካቾቻችን በዛሬው የአውቶ እንግዳ ዝግጅታችን ተሽከርካሪዎቻችንን እንዲሁም የተሽከርካሪዎቻችንን መለዋውጫዎች እንዴት ከስርቆት እንከላከላለን የሚለውን በሰፊው እናነሳለን እሱን የሚመለከት ቴክኖሎጂንም እናያለን እዚህ ስቱዲዮ ከኔ ጋር እንግዳ ለ እንግዳችን እንኳን ወደ ካሪ አውቶሞዚ ፕሮግራማችን በደና መጣ እንኳን እንደናቆየ መለኝ ዋልታ ቴክኖሎጂ እንግዲህ ከካሪብ አውቶሞቲቭ ፕሮግራም ጋር በቅርበት ይሰራል ዛሬም ከተሽከርካሪ ስርቆት ጋር በተያያዙ የተለያዩ መረጃዎችን ልሰጠን ነው የተገኘው በቅድሚያ ከልብ እኔ እኔም በጣም ነው እስቲ ለተመልካቾቻችን ዋልታ ቴክኖሎጂ ማን ነው የሚለውን ና ራስን ብታስተዋውቀልን ዋልታ ፍጹም ይባላለውኝ የዋልታ ቴክኖሎጂ ጀነራል ማናጀር ነኝ ድርጅታችን ዋልታ ቴክኖሎጂስ በዋነኝነት የሚሰራው የመኪና ስርቆት መከላከያ ቴክኖሎጂዎች ላይ ነው ድርጅታችንም በአሁን ሰዓት እዚህ ነገር ላይ ፎከስ አድርጎ በመስራት የተለያዩ ድርጅቶችን በማማከር በመስራት ላይ እንገኛለን እሺ ዋልታ በመጀመሪያ ጂፒኤስ ይባላል ጂኤንኤስስ ይባላል ሁለቱ ልዩነታቸው ምንድን ነው ከተሽከርካሪ ጋር በተያያዘስ ጥቅማቸው ምንድን ነው በጣም አሪፍ መ መጀመሪያ ሲሆን ምንድነው የሚሰጠን አገልግሎት ከመኪና ጋር ከአውቶሞቲቭ ጋር ግን ካወራ ነው መኪና ላይ ይገጠማል ጂፒስ ብቻ ሲሆን የምናገኘው በስልካችን በማንኛውም ሰዓት መኪናችን የት እንዳለ የት እንደሄደ ወዴት እንደተጓዘ የምናቅበት ነው ይሄ ስርቆት ላይ እንዴት ነው የሚከላከልልን መኪናችን ተሰርቆ ቢወሰድ ወደ ተወሰደ የሚለውን ትራክ አድርገን በስልካችን ለመድረስ ይጠቅመናል ጄኒስስ ሲሆን ግን ጂፒስን አቅፎ ከሱ በተጨማሪ ምናለው ሞተር መቆለፍ አለው ያ ማለት ምንድነው መኪና ሳይሰረቅ ተመሳሳይ ቁልፍ ይዞ መቶ ሊሆን ይችላል ሌባ ያንተን ቁልፍ ሰርቆ ሊሆን ይችላል ላስነሳ አይነሳለትም ከስልክ መክፈት አለብህ ከዚህም በተጨማሪ ደግሞ ቫይብሬሽን አላርምን አብሮ ነው የሚይዘው ውስጥ ሳይገባ ገና ከበር ጀምሮ ሌባ መኪናን በመነካካት በሚጀምርበት ሰዓት ወደ ስልክ አለርት ይሰጠል ስለዚህ ጄኔሲስ ይዞ ኢንጅሎክና ቫይብሬሽንን አንድ ላይ አርጎ የሚሰራ ቴክኖሎጂ ነው ተሽከርካሪዎቻችንን ከስርቆት የሚከላከለውን ቴክኖሎጂ በስፋት ከማየታችን በፊት እስቲ የተሽከርካሪ ባለቤቶች ምን አይነት ቅድመ ጥንቃቄ አድርጉ እንዳይሰረቁ የሚለውን እንመልከት መኪናችንን ከስርቆት የምንከላከልባቸው የተለያዩ መንገዶች አሉ ሲምፕሊ እንኳን አሁን ቀለል አርገን ብናነሳ መኪናችን ላይ ይህ መኪና የሴኩሪቲ ሲስተም ተገጥሞበታል ሚል ስቲከር ብትለጥፍ ሀብታም ቤቶች ላይ አደገኛ ውሻለን እንደሚለው አይነት ይሆናል ማለት ሌባው እንዳይደፍሩ ያደርገዋል ሁለተኛ ደግሞ በፈለከው ዲዛይን አንተ መኪና ላይ የተለያዩ ስቲከሮችን ብታረግ መኪና ከሌሎች መኪኖች ስለሚለይ ሌባ ሰርቆ ቢወስዶ እንኳን በቀላሉ ኖትስ ሲደረጋል ጓደኛ መኪና ናየት ይላል ትለያለ አላርም መቅጠም ሊሆን ይችላል መኪናው በሚነካበት ሰዓት እንዲጮ ያደረግልል መኪና ውስጥ ደግሞ ብዙ ጊዜ ሰዎች የሚያደረጉት ነገር ላፕቶፕ ዶክሜንት ስልክ ወይ ገንዘብ ጥለ የለብን የለበት ለሌቦ ድፍረት ነው የሚሰጠው መኪናው እንኳን ባይሳካልኝ ይህን ወስዳለሁ ብሎ እንዲደፍረው ነው የምታደረገው ስለዚህ እንደዚህ አይነት ነገሮችን መደበቅ አለ የሚታዩ ነገሮችን አለማስቀመጥ ማስቀመጥ የለብህም ፊት ለፊት ላይ ጂፒኤስ መቅጠም አለ ከዛም በተጨማሪ ደግሞ ጄኔሴስ መቅጠም አለ እነዚህ ቴክኖሎጂዎች መኪናህን እንዳትሰረቅ ገና መሰረቅም ሳን እንዳይደፈር ከተሰረቀም ደግሞ ለማስመለስ የምትችልባቸው ዘዴዎች ናቸው የምታቆምባቸውን ቦታዎች መምረጥ ማስጠበቅ የተለያዩ አማራጮች አሉ አቁመ ስትሄድ አሁን አንዳንድ ሰው ምን ፓርኪንግ ከሆነ ለፓርኪንጉ ይሄ መኪና የኔ ነው ከኔ ውጭ ሌላ ሰው ከመጣ ሀላፊነት አንተ ትወስዳ ሲምፕል ነገር ነው ኔክስት ታይም ሌላ ሰው እንኳን መጥተው እዛ ጋር ሊከፍት ቢል ያ ፓርኪንግ ሀላፊነት ተሰጥቷል ዝምብላ ብለ አቆመ እሱም ሌላ ሰው መጥተው ቢከፍት ምንም ሊለው አይችልም እንደዚህ አይነት ቀላል ነገሮችን በማድረግ መከላከል ይቻላል ስቲከር ያልከው ግን ምን ያህል ሌቦቻችን ሰልጥነዋል የሴኩሪቲ ስቲከር ያቃሉ አጠያቂ ነው አደገኛ ውሻ አለ ስትባል ውሻም ሳይኖር እኮ ተጽፎ ካየ ልትፈራ ና ላትገባ ትችላለ እንደዚህ አይነት አማራጮች ግን ያው ለሰለጠነ ሌባ ነው ብዙ ነገር እያዩ የሚሰርቁ ሌቦችን ነው እየተመለከተን ያለ ነው መኪናው ከነ ሙሉ ነፍሶ መሰረቅ ሪስክ እንዳይወስድ ያደረገዋል ሌባን ቢሆን ሪስክና ያለና ያቺን ነገር ማየቱ ሳይኮሎጂካሊ እንኳን ሊሰጠው የሚሞክርበት ሰዓት ኢፌክት ያመጣበታል ዋናው ደግሞ ለተሽከርካሪዎቻችን ሙሉ ኢንሹራንስ መግባት አያምጣው አይሰረቁ ቅድም እንዳልከው ጂፒኤስ ጄኔሴስ መሳሪያዎችን መግጠም እነኝን ሁሉ አድርገህ ግን ችግሩ እንኳን ቢፈጠር ኢንሹርድ መሆንም አዋጭ ይመስለኛል ግዴታ በፊት በፊት ተሽከርካሪዎች ሙሉ ለሙሉ ሲሰረቁ ይሄ ብረት ያለውን ቁልፍ በመቅረጽ ነበር የሚሰረቁት አሁን አሁን ደግሞ ሪሞት ያላቸው ተሽከርካሪዎች ሳይቀሩ የተሰረቁ ነው እነኚህ ፑሽ በተን ያላቸው ስታርት የምናደርጋቸው ተሽከርካሪዎች ሪሞቱ እኛ እጅ ላይ ሆኖ እየተሰረቁ እንደሆነ እንሰማለን ምክንያቱም ሊሆን ይችላል ሁለት አይነት መንገዶች አሉ ብዙ ጊዜ አሁን የሪሞት መኪና ሪሞቱ ቢጠፋብህ ኮፒ ይደረጋል እና የተለያየ ቦታ ለአብያጆ ሊሆን ይችላል መኪናን የተለያየ ቦታ በምትሄድበት ሰዓት ለማታምነው ሰው ሪሞት መስጣት የለብህ ለምን ሪሞት ያስከው ማለት ኮፒ ማድረግ ያለ በቀላሉ ኮፒ ያደረገዋል ሁለተኛው መንገድ ደግሞ ምንድነው አሁን ሪሰርች ስንሰራ ያጋጠመን ውጭ ሀገር ላይ መኪና አንተ ሄደ ሎክ የምታረግበት ሰዓት አለ ኦፕ አለ ሲግናል አምፕሊፋየር የሚባል ነገር አለ በዛ ኦን ስታደረግ ያህንን ሲግናል ኮፒ ያደረጉታል ወዲያውኑ ሌላ ሪሞት ላይ ኮፒ መደረግ ይችላል በስልክ የሚደረግ ነገር ነው የሚገርም እንደዛ ከተደረገ በኋላ አንተ ከሄድክ በኋላ ሌባው መቶ በቀላሉ ነው ከፍቶ አስነስቶ ሄደው እና ሪሞታችን ላይ በጣም ጥንቃቄ ማድረግ አለብን ይሄኛውን ያልኩህን ደግሞ ለመከላከል ምታቆምበት ቦታ በጣም ጥንቃቄ ማድረግ አለብን አሁ እንግዲህ ሌቦቻችን ይሄ በሁለተኛነት ያነሳውን ቴክኖሎጂ አይጠቀሙም መረጃው አልደረሳቸውም ልትል አትችልም በፊት በፊት ተሽከርካሪ ይዘው መተው የሚሰርቁ ሰዎች ቪትስ እየተከራዩ በአነስተኛ ተሽከርካሪ ነበር ሰሞኑ እንደውም በቮክስ ዋገን ዲ ሲክስ ስርቆት እንደተጀመረም ሰምተናል ና ይህን ቴክኖሎጂ አይተው ተግባራዊ ማድረግ የጀመሩ ሌቦችም ሊኖሩ ይችላሉ ለማንኛውም ግን ጠንቀቅ ማለት ነው እንዳልከው ማሳጠቢያ ቦታ ሊሆን ይችላል የጥገና ቦታዎች ሊሆን ይችላል ሪሞታችን ሀገራችንን ለማን የምንሰጠው የሚለውን እርግጠኛ መሆን አለብን ሲውል ሲያድር ያ ሪሞት ስለሚደረግ ማለት ነው አሁን እንዳልከው አንተ በተለይ ጋራጅ አካባቢ ረጅም ጊዜ የሚቆይበት ቦታ ላይ ሲሆን ሪሞታችንን ሀላፊነት ለሚወስድ ሰው ነው መስጠት ያለብን እዛ ጋር ሁለት ሶስት ሰው ጋር ዝም ብሎ የሚንቀሳቀስ ከሆነ እንደዚህ አይነት አደጋ ሊከሰትብን ስለሚችል አስጠንቅቀ በሀላፊነት ሊሰራልን የሚችል ሰው ጋር መስጣት ይኖርብናል ይሄ ቀደም ብለ ያነሳኸው ጂፒኤስ ጄንስስ የሚባለውን ቴክኖሎጂ ተሽከርካሪዎች ላይ ስንገጥም የምናገኛቸው ጥቅሞች የተለዩ ጥቅሞች ምንድን ናቸው ለምሳሌ መሳሪያው እኔ መኪና ላይ ሲገጠም ምንን ያስቀርልኛል ምን አዲስ ነገር ይሰጠኛል የመጀመሪያው ረፍት እንዳለ ሆኖ ሴኪሪቲ እንዳለ ሆኖ ከዛ ውጭ ደግሞ መኪና ምንድን ሰርቪስ መደረግ ያለበት ነገር ነው ያህንን ነገር ዳታ መያዝ አለብህ መቼን የቀየርኩት ይምፓርት መኪኖችንም መቀየር ያለባቸውን ነገር በጊዜ ያለመቀየር መኪና ላይ ዳሜጅ ያመጣል አንተም ላይ ደግሞ ኪሳር ያደርሳል ይህን ቴክኖሎጂ በምታስገጥምበት ጊዜ ላዩ ላይ ሜንቴናንስ ሪማይንደር አለው አንድ አዲስ የተጨመረ ፊቸር ማለት ነው ይሄ ምንድን ነው ኪሎ ሜትር ይመዘግባል ላዩ ላይ ሰርቪስ ስታረቅ በዚህ ቀን እዚህ ኪሎ ሜትር ላይ ሰርቪስ አርግ ያለው ታስገባለህ አስገባለ ቀጣዩንም ትሰጠዋለ ከዛ በኋላ ምንድነው የሚያደረግልህ ቀጣይ የሰርቪስ ጊዜ 50 ኪሎ ሜትር መቶ ኪሎ ሜትር በሚቀረ ሰዓት ኖቲፊኬሽን በሁለቱም ሰርቪስ አርግ ሰርቪስ ደርሷል ይሄ ነገር ዘይት ለመቀየር ብቻ አይደለም እያንዳንዱ አሁን ደብራተር በየ10 ኪሎ ሜትር ነው የሚቀየረው የካምቢዮ ዘይት በ40 50 አለ እነዚህን እንዳለ አንድ ጊዜ ቁጭ ብለ ካስገባህለት ከዛ በኋላ ራሱ ሪማይንድ ያደረግሃል እነዚህ ነገሮች ይሄ ደግሞ መኪናህን ማሊሽ ለማድረግ በጣም ነው የሚያቀልልን አው ብዙ ሰዎች ሰርቪስ ሳያደርጉ ወቅቱ ያለፈ ተሽከርካሪያቸው ላይ ችግር ሲያጋጥም እንመለከታለን ከዚህ ባለፈ ግን ተሽከርካሪያቸው አመታዊ የቴክኒክ ምርመራው የሶስተኛ ወገን ኢንሹራንሱ ቀኑ እያለፈ አንዳንዶች ለቅጣት ይዳረጋሉ አንዳንዶች ይታሰራሉ ይህንን ስልክ እንደ ሰርቪሱ ማስታወስ አይቻለን በደንብ ይቻላል ከአንተ የሚጠበቀው ነገር ያህንን ቦልሆን በምታድስበት ሰዓት ዛሬ አዲስ ያለው ቀጣይ በዚህ ጊዜ አስታውሰኝ ብለህ ማስገባት ነው ዛው ራሱ ያ ጊዜ በሚደርስበት ሰዓት ኖቲፊኬሽን ያመጣልሃል አዌር ያደረግል አትረሳውም ማለት ነው ስልካችን ደግሞ ሁልጊዜ አብሮን የሚሆን ነገር ስለሆነ በተደጋጋሚ ካላደረግከው በተደጋጋሚ ስለሚያመጣለ ያህን ነገር እንድታደረግ ያደርግሃል ማለት ነው አንዳንድ ኢንሹራንሶች ሙሉ ኢንሹራንስ ከሌለ በተለይ ይሄ ሶስተኛ ወገን ለሚባለው ኢንሹራንስ ደውለው ሲያስታውሱ አንመለከትም አሽከርካሪዎች ደግሞ ራሳቸው ማስታወስ ሲኖርባቸው ሳያስታውሱ ይቀርና የመቀጣት የመታሰር ነገር ያጋጥማቸዋል በኢንሹራንስ ዙሪያ ለዚህ ሁነኛ መፍትሄ ይመስለኛል ልክ እንደዛው ደግሞ አመታዊ ቴክኒክ ምራ መቼ ማድረግ እንዳለብን የሚያስታውሰን ከሆነ የተሽከርካሪ አደጋንም ለመቀነስ ራሱን የቻለ አስተዋጽዋለሁ ነው ምለ ሌላው የተሽከርካሪ ባለ ንብረቶች ጥንቃቄ እንዲያደርጉበት የምንፈልገው አንድ ጉዳይ ሰሞኑን የሰማሁት ነው እነህ ቶዮታ ቪት ቶዮታ ኮሮላ ቤልታ ፕላትስ የምንላቸው አውቶሞቢል ተሽከርካሪዎች ላይ አብዛኞቹ ሴዳኖቹ ኮምፓክቶቹ ላይ ከሹፌሩ ወንበር ስር ምንጣፉን ስትገልጠው ክብ ፕላስቲክ አለች ታፖ እንላታለን እና ተሽከርካሪ ውስጥ ውሃ ሲኖር ወይም ደግሞ ተሽከርካሪ ሲታጠብ እንነቅላታለን ውሀው በእሷ ይፈሳል አቧራ ደግሞ እንዳይገባ መልሰን እንከድናታለን ሌቦች በስር ይመጡና ተኝተው በብረት እሷን ፕላስቲክ ወደ ላይ ገፏታል እሷ ስትከፈት በያዙት ብረት የኋላ እቃ መጫኛ በሩን በመክፋት ይከፍቶታል በሱ ውስጥ ገብተው ደግሞ የተሽከርካሪውን በር ከፍተው ተሽከርካሪውን የሚሰርቁበት ሁኔታ ተመልክቻለሁ እንግዲህ አምራች ኩባንያው ለተለያዩ አማራጮች ብሎ የሚሰራቸው ነገሮች ወደ ሀገር ሲመጡ ደግሞ ለስርቆት መጠቀሚያ ሆነዋል ስለዚህ ከዚህ ጋር ተያይዞ የዚህ ተሽከርካሪ ባለቤቶች ጥንቃቄ እንዲያደርጉ ከተቻለ ቺን ፕላስቲክ ቦታ በማስደፈን በሌሎች አማራጮች ውሃው እንዲፈስ ማድረግ ይቻላል እንደ አይነት ማፍሰሻ ተሽከርካሪ ውስጥ ሶስት አራት ነው ያለው የሹፌሩን ብናጣ ምንም አንጎዳ ማዳም ወይንም ደግሞ ወደፊት ጠጋ ብሎ ሌላ ቀዳዳ ከፍቶ መድፈንም ይቻላል ሌላው እንደዚህ ካልከኝ ከጥንቃቄ ጋር ብዙ ሰው የቁልፍ መኪኖች ላይ ምናለ ቁልፍ ሳሰካ መሪውን ካዞርኮ ሎክ ያደርጋል እና ያሀ ፐርፐዝ አለው የሴኩሪቲ ፊቸር ነው መኪና ላይ ያለ እና ጥቅሙ ምንድነው አንድ ሌባ መኪና ውስጥ ገብቶ ቁልፍ ከሌለው መኪና ሊያስነሳ ከሚችልባቸው መንገዶች አንዱ እዛ ጋር ቁልፍ ጋር ያሉ ዋይሮችን በማነካካት ነው ከመኪና ስትወርድ መሪህን ሎክ አርገህ ወረድክ ማለት ያህን ቦታ መፍታት አይችልም ብሎኖቹ እንዳለ ይዘጋሉ በዛ መሪ ስለዚህ ሰዎች አንተ ካልከኝ በተጨማሪ እንደዚ አይነት የጥንቃቄ መንገዶችን ቢያደረጉ ጥሩ ነው የጂፒኤስ መሳሪያን ከገጠምን በኋላ አንዳንድ ጊዜ ተቋረጠ የሚባል ነገር እንሰማለን መቼ ነው አገልግሎቱ የሚቋረጠው ምን ሲሆንስ ነው አገልግሎቱን የምናጣ የተለያዩ ሁኔታዎች አሉ ሊቋረጥ የሚችልባቸው አንደኛው ወቅቱን ጠብቀ ካርድ አለመብላት ነው ቅድም እንዳወራ ነው ሲም ካርዷ ካርድ ከሌላት ካርድ ካልተሞላባት ቴሌ የተዘጋ ሰው እየተጠቀሙ አደለም ብሎ ስለሚያስብ ሊዘጋ ይችላል ሁለተኛ ደግሞ አሁን ከባድ መኪኖች ላይ ምና ኮርቴሎ በሚጠፋበት ሰዓት ፓወር ይቋረጥበታል አንድ ጂፒኤስ ብቻ ደግሞ አደለም የራሱ ባካፕ ባትሪ ያለው ረጅም ጊዜ የሚቆም ከሆነ ያቺ ባትሪ ስለምታልቅ በዛ ሰዓት ጂፒኤሱ የሚቋረጥበት ሁኔታ እንዲሁም ደግሞ ሰርቪስ ጋራጅ በሚገቡበት ጊዜ የመነካካት ሁኔታ ዋይሮች ላይ ካለ ከተለያየ ሊቋረጥ ይችላል ሲቋረጥ ምን ማድረግ ይችላሉ ጂፒኤስ ደስ የሚለው ነገር ነው ወዲያውኑ ሲቋረጥ ወደ አንተ ያሳውቃል ብዙ ሰዎችም ከሚጠይቁን ጥያቄዎች አንዱ ምንድ ነው ሌባው ገብቶ ቢነቅለው ሚል ሁኔታ ነው እዛ ጋ መኪናው ላይ አንድ ዋየር በሚቋረጥበት ሰዓት ወደ ጂፒሱ ቅድም እንዳልኩ ፓወር ስለማይደርሰው ፓወር እየደረሰኝ አደለም ብሎ ያሳውቃል ይህ አለርት ደረሰ ማለት ጂፒስ እንደተለያየ አውቀ ማስተካከል ይኖርብሃል ያህንን ደግሞ ማድረግ የሚከብድ ከሆነ ወደኛ ወደ ድርጅት ደውለን ቴክኒሽኖች መጥቶ ሊያስተካክሉት ይችላሉ እናንተ ጋር መተው የጂፒኤስ መሳሪያ ገጥመው ከሰርቆት ራሳቸውን ተከላክለው እንደ ውጤት ያያችሁት ወይም ደግሞ ያጋጠማችሁ ሌላ ነገር ካለ ስቲ ብናነሳው ለመማማሪያ ይጠቅመናል እንዲያውም ቅርብ ጊዜ ነው የሚገርም ከሁለት ሳምንት በፊት አንድ ደንበኛ ነበረን ያ ደንበኛችን መኪናውን ለቻይና ድርጅት አከራይቶት ነበር ቻይኖቹ ደግሞ እዛ ድርጅታቸው ሹፌር አላቸው እና የሆነ ሰዓት ላይ ተደወለለት ና ቻይኖቹ መኪና የለም ተሰርቋል አሉት ለሱ እሱም ወዲያውኑ እኛ ጋር ደወለ ስልኩ ላይ እንደ ድንገትሆኑ ቀይሮ አፕሊኬሽኑ አልነበረ አሲስት አደረግነው ወዲያውኑ ስናየው መኪናውን ሰሚት ሰንሻይን ጋር ነበረ እንትን ያለው መኪናው ጠፋ ያሉት ቻይኖቹ ጂፔሱ ላይ ገብተን በምናይበት ሰዓት እዛው ሰሚት አካባቢ ዞሮ ሰፈር ውስጥ ነበር ቆሞ የነበረው መኪናው ወዲያውኑ ተገናኝተን እንደ ድሎ ነው እኛም አካባቢ ቀርብ ቦታ ነበረ መኪናው ላይ ሄድን መኪናው እዛ ቦታ ቆሞ ነው ነው ይሄ ነገር ምንድነው ከዚህ በፊት የሚያጋጠመ ነገር ነው በባለፈው ፕሮግራም አንድ ሌባ መኪና ከሰረቀ በኋላ ቴስት የሚያደርገው በዚህ ነው ጂፒኤስ አለ የለው የሆነ ቦታ ሄዶ ያቆመዋል ለምን እዛ ጋር ቆሞ እየፈለገ ቢሆን ቢደርሱብኝ ስ የሚለው ፍራች ስለዚህ ከተሰረቀ በኋላ ወስዶ የሆነ ቦታ ነው የሚያቆሙት አካባቢ ላይ ደረስን መኪናውን አገኘን እንግዲህ ይሄ ደንበኛችን በትንሽዬ ብር ኦልሞስት የሶስት ሚሊዮን ብር መኪና ማዳን ችሏል ማለት ነው ሌላው በተጨማሪ ደግሞ ምን አለመሰለህ የፖሊስ ና ህብረተሰብ ላይም ቀርቦ ነበር እንዲያውም በቅርብ ጊዜ ሲኖ መኪና ነው እና ይደውልልኝ ና ዋጋ እናወራለን ውድ ነው አረ ተወደደ ቀን ላይ ከነገ ዛሬ ሲል መኪናው ምን ሆነ ተሰረቀ በእርግጥ ተሰርቆ አልነበረም የሱ ራሱ የቀጠረው ሹፌር ሳይታገት ታግቻለሁ በማለት ሁለት ሚሊዮን ብር እንዲሰጠው ሲደራደር ነበር ጥሩነቱ እንደዚህ አይነት ነገር በሚሆንበት ጊዜ ለፖሊስ ሄደ ወዲያው ብታመለክት በቀላሉ ትሬስ የሚደረግ ነገር ነው በስልክም ስትነጋገር ከፖሊስ ከሆነ በመስራት ዘይት ላይ ተገኝቶለታል መኪ ነው መኪና እንደተገኘለት ቢገር ነገር እዛው ፖሊስ ጣቢያ አቶ ስተራ ነው ከፖሊስ ጣቢያ ሳይወጣ ነው እናግጠሙልን ያለ እና እንደዚህ አይነት ነገሮች ተዘናግተን መተው የለብንም ብዙ ሰው የሚለው ነገር ነገ አረገዋለ ከነገዱ ያረገዋለ ይሄ ነገር የሚታወቅ ነገር አይደለም ትንሽ ልትሆን ትችላለች የመሰረቅ ቻንስ ግን ያችን ነገ ዛሬ ሳትል ማድረግ ያለብህ ነገር ነው አሁኔም አስታውሳለሁ እንዲ አይነት ጉዳይ በአንድ ወቅት አንድ ሰው በብዙ ገንዘብ አዲስ ተሽከርካሪ ይገዛና ኢንሹራንስ ሙሉ ለመግባት ፈልጎ ግን ወደ ክፍል ሀገር መውጣት ስለነበረበት ቸኩሎ ስመለስ አድርጋለሁ ብሎ ወጣ መንገድ ላይ በሬጋ ተጋጭቶ ተሽከርካሪ ላይ በብዙ ብር የሚገመት ጉዳት ደርሷል እና እንደዚህ ጊዜ የማይሰጡ ችግር ሲፈጠር ደግሞ መፍትሄ ሊሆኑ የሚችሉ ነገሮችን ወደ ማድረጉ ተገቢበደንብ ልክ ብልል ማሳደርም የለብንም ኢንሹራንስም ካልክ ንብረት ያወጣህበት ነገር ነው ብዙ ብር አውጥተበታል በዛ ላይ ደግሞ የሚያቀል ነገር ነው ቀን በቀን ስራን የምትፈጽምበት ነው እንደዚህ አይነት ነገሮች በትንሽ ነገር ህይወታቸው የተበላሹ ሰዎች አሉ አውቃቸው መኪና ተሰርቆ ድጋሚ መግዛት አይችልም ኦልሞስት ወደታችን ነው ህይወትን ራ የሚያወርድብ መኪና ኢንሹራንስ አገባ ተጋሽቶ እዛ ጋር ድጋሚ ወደኋላ ነው የሚወልስ ሰርተ ሰርተ የሆነ ነገር ሄደ ትንንሽ ጥንቃቄዎችን ባለማድረግ እና ሰዎች እንደዚህ አይነት ነገሮች ላይ ማሳደሩ ላይ የለባቸው ተመልካቾቻችን ካሪ አውቶሞቲ ፕሮግራማችንን እየተከታተላችሁ ትገኛላችሁ በዛሬው ዝግጅታችን ተሽከርካሪዎቻችንን ከስርቆት የምንከላከልበትን የጂፒኤስ ቴክኖሎጂ እየተመለከትን እንገኛለን እነህ ቪኤት ኢንጂን ያላቸው ትልልቅ ተሽከርካሪዎች ላይ ኢንጂን ሎክ የሚያደርገውን ሲስተም ተግባራዊ ማድረግ አስቸጋሪ እንደሆነ ነግርህኛል ነገር ግን አነስተኛ ተሽከርካሪዎች ሆነው ሽ በተን ያላቸው በሽ በተን ስታርት የምናደርጋቸው ተሽከርካሪዎች ላይ ኢንጂን ሎክ ማድረጊያ ሲስተሙ ይሰራሉ በብዛት አሁን እንግዲህ ከተማችን ውስጥ አገራችን ውስጥ እየተሸጡ ያሉት ሱዙኪ ዲዛይር አነስተኛ ሌሎች አውቶሞቢሎች ላይ ተግባራዊ መሆን ይችላል በደንብ ይሰራል ዲዛይር መኪኖች ጄቱሮች እንዳልኩ ከቪኤትም ከ2022 በኋላ ያሉት እንጂ ከዛ በፊት ያሉትም ሰራቸዋለ ራባፎር 2023 አትሰራው ከ22 በፊት ያሉትን ግን ትሰራቸዋለ ምንድን ነው አትሰን ሲስተማቸው ወደ ሁለቱም የመጡት ሃይብሪድ ሆኖ የመጡት አሉ አይደለ እነሱ ላይ ነው እንጂ የሚያስቸግረ የዲዛይር የስዊፍት መኪኖች ጄቱር መኪኖች እነዛ ላይ እንዳለ ይሰራል ሎክ ሲስተም ሁለት ሲስተም ላይ በሁለቱም በኤሌክትሪክ የሚነሳ በሜካኒካል የሚነሳ በሚሆንበት ሰዓት ነው የሚያስቸግር ብዙ ጊዜ የቴክኖሎጂ ውጤቶችን የሚሸጡ የሚገጥሙ ነጋዴዎች ባለሙያዎች የሚሸጡት እቃ ላይ ወይም የሚገጥሙት እቃ ላይ ነው ትኩረት አድርገው ገንዘብ የሚሰበስቡት እዚህ ላይ ግን ድጋፍና ክትትል የሚባል ነገር አለ መረጃ መስጠት አለ ተጠቃሚው አካል እንዴት እንደሚጠቀም ግንዛቤ ሊኖረው ይገባል እና ከዚህ ጋር ተያይዞ ምን አይነት ስራ የሰራቸው ትገኛለ በግል ለሚመጡ ደንበኞች አንዳንዴ የገጠምንላቸው ቦታ በመሄድ ቢሮ በሚመጡበት ሰዓት እሱን ምናረገው ነገር ነው ከዛ በተጨማሪ ደግሞ ስቲል የሚገርመህ እኛ ከጀመርን ከአራት ዓመት በላይ ሆኖራል ስለ ጂፒስ ስቲል ማያቅሰዋለን ይሄ ነገር ግንዛቤ እንዲኖረው ሰው ስለዚህ ነገር እንዲያቅ ሁልጊዜ በሶሻል ሚዲያ የማሳወቅ ስራዎች ምን ምን ማድረግ እንዳለብን ቅድም ያወራ ናቸው የጥንቃቄ መንገዶች ጂፔስ ብቻ ሳይሆን እንደ ሶሻል ሪስፖንሲቢሊቲ ምን ማድረግ ይችላሉ ሰዎች ሚለውን ነገር መረጃዎችን እንሰጣለን ስለዚህ አንድ መሳሪያውን የገጠመ ደንበኛ አገልግሎቱን ለማግኘት ችግር ቢያጋጥመው በማንኛውም ሰዓት ደውሎ ወደ እናንተ እንዴት አገልግሎቱ ማግኘት እንዳለበት ወይም ደግሞ እየተሰረቀ ካለ ድጋፍ የሚያገኝበት እርዳታ ትሰጣላችሁ ይሄ በሚገባ ድርጅታችንም ላይ አሁን ሁሉም ሰራተኛ በዋነኝነት የያዝነው ነገር መሸጥ አይደለም ዋና አላማችን ከስተመር ሰርቪስ ደንበኛን በደንብ ማስተናገድ ያህ ደንበኛ ይህንን ቴክኖሎጂ በደንብ አውቆ መጠቀም ካልቻለ ለእኛም ሌላ ደንበኛ ያመጣልን ስለዚህ ከስተመር ላይ በደንብ ነው የምንሰራው አንድ ደንበኛ በማንኛውም ሰዓት ቢደውልልን አሲስት እናደርጋለን ቅድም የነገርኩ ስቶሪ ላይ መኪና የተሰረኩ ሲል አብረ ነው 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 እኛ እዚህ ቦታ ነው እና ሂድ አደለም ያል ነው ለምን ስራችን ነው ሀላፊነት ነው እኛ ጋር መጥቶ ሲከፍል አንድ ጊዜ ገጥሞ ለመሸኘት ሳይሆን ቤተሰብነት ትፈጥራለን እና ይሄ እንደ ድርጅት ግዴታ አርገን የምናየው ነገር ነው የፖሊስ ስን ስራ ከማቅለል አንጻር ወይም ደግሞ በህግ ላይ ከሚሰሩ ተቋማት ጋር አብሮ የመስራት ነገራችሁ መረጃ የመስጣት ነገራችሁ የመተባበራችሁ ሁኔታስ ምን ይመስላል ይሄ ያው ግዴታችን ነው ምን አለ መሰል አሁን አንዳንዴ መኪና ተሰርቆ ሊሄድ ይችላል እና አዳማ ላይ ባለፈው የሰማት ነገር ነበር ምንድነው ሰርቆት ሄደ ሰውየው ብቻውን ሄደ ሲሄድ ሌባው መሳሪያ ነበረው እና ተኩሶ ምናምን አመለጠ እንደዚ አይነት ነገር ሰምቼ ነበር እንደዚህ አይነት ቦታ ላይ አታቀም እዛ ጋር ሊያጋጥመ የሚችለውን ነገር ና ስራው ላይ ፕሮፌሽናል የሆነ በደንብ የሚያውቅ ፖሊስ ሆነ ነው መሄድ ያለብን እኛ የሚገርም ተሰርቆ ያገኘ ነው መኪና ጋር ስንሄድ ወዲያው ወደ መኪና አልሄድንም እዛ ጋር ሊኖር ይችላል የሚለው ወዲያውኑ ለፖሊስ ደውለን እዚህ ነው ብለን ስንጠብቅ ነበር ለምን ቦታው ላይ ሀላፊነት ሊወስድ የሚችል ያሀ ነገር እንደ ስራውን የሚሰራውን ሰው ጠብቀ ነው ማድረግ ያለብህ ና ከፖሊስ ጋር እንደዚህ አይነት ነገር በሚያጋጥምበት ጊዜ መጀመሪያ የምናደረገው ነገር ነው ባሳለፍ ነው 2015 ብዙ ተሽከርካሪዎች እንደተሰረቁ ሰምተናል ና 2016 ተሽከርካሪዎች እንዳይሰረቁብን የተሽከርካሪ ባለቤቶች ምን አይነት ጥንቃቄ እናድርግ ምን መልክት ያስተላልፋለ ከዚህ ቴክኖሎጂ ባለፍ በጣም አሪፍ የመኪና ስርቆት ላይ ሪሰርች ሰርተን ነበርኛ እና የመኪና ስርቆት ከአመት ዓመት እየጨመረ የሚሄድ ነገር ነው ከመንግስት ጋር አይገናኝም ከፖሊስ ጋር አይገናኝም ይሄ በአለም ላይ ያለው ሪሰርች ሰርተን ነው ዩኤስ ብትሄድ በአንድ ዓመት ውስጥ 2022 ላይ 1 ሚሊዮን መኪና ተሰርቋል ሙሉ የኢትዮጵያን ተሽከርካሪ ማለት ነው አስቡ እንግዲህ በጣም ብዙ ነው እና ፖሊስ አለ የተደራጀ ተደራጀ በደም ስቲል ፖሊሶች ያስመለሷቸው መኪኖች አሉ ግን ያልተገኙም ደግሞ በዛው ልክ በጣም ብዙ ናቸው እና ወደኛ ሀገርም ስትመጣ ከአም ነው በዚህ አመት በጣም እየሰማን እየመጣን ያለ ነው ነገር ነው እና ምንድ ነው ማድረግ ያለባቸው ጥንቃቄ ማድረግ አለባቸው እንደዚህ አይነት ቴክኖሎጂዎችን መኪናቸው ላይ ገጥመው መከላከል አለባቸው ለራሳቸው መኪና ደግሞ በዋናኝነት ሀላፊነት መውሰድ አለባቸው ዋልታ ፍጹም የዋልታ ቴክኖሎጂ ባለቤትና ስራ አስኪያጅ ከተሽከርካሪ ስርቆት ጋር በተያያዘ ቴክኖሎጂውን ከማስተዋወቅ ጋር በተያያዘ ለካሪ በአውቶሞቲቭ ፕሮግራም ተመልካቾች ሰፋ ያለማብራሪያ ስለሰጥህልኝ በእኔና በተመልካቾች ስም ከልብ አመሰግናለሁ እኔም መሌ ካሪቦ አውቶሞቲቭ እንግድ አድርጎኝ ሰዎችም ስለመኪና መኪና ስርቆት መከላከያ ቴክኖሎጂዎች እንዳለ መኪናቸውን ከስርቆት መከላከል እንደሚችሉ አዌርነስ እንዲያገኝ ይህንን ፕሮግራም ስላዘጋጃችሁ በጣም አመሰግናለሁ አክብራችሁም ደግሞ እንደ እንግዳ ስለጠራችሁ እጅግ በጣም አመሰግናለሁ ተመልካቾቻችን የ2016 አዲስ ዓመት የመጀመሪያውን ካሪቦ አውቶሞቲቭ ፕሮግራማችንን የተከታተላችሁት መልካም አዲስ ዓመት ስንላለን አንጋፋው የኢትዮጵያ መድን ድርጅት በላይ አብ ሞተርስ ኩባንያ የዚህ ፕሮግራም የክብር አጋሮችና ስፖንሰሮች ነበሩ ከልብ እናመሰግናለን መልካም